عليك أن تحسن الظن بالناس بسوش لاي ملكة مهنا ترتاري بمترتر أدرهن. السلام عليكم ورحمة الله وبركاته جني تكبراتشو هي سيات يبتدميان إنه زاري عند تاريك نجيلاتشو مدتشالو يه تاريك بسوش لاي ملكة مهنا ترتاري مترتر اندال لبن يمياس هيهون تاريك سلوهون اسكامة عرشون دتكاتلون ناندهم لليلو تشمشير بمادرق بزو تشندي تكاموبت اند تادر قلن يلالو تاريكو ميجمرو كأند أتكلت سراتنيا يهونا قلة سبنو يهي أتكلت سراتنيا يهونا قلة سب عند قبي قبا يا قبي بأتكلت بتقامي تشكوت بكوت يهونا قبينو يعني ناتكلت لمن كباكا بمن يقباونا سو يو غارتنا قاقرو هلو نقر تشارسو ودسرا قبا كل جيزيم تقطوات سو يو ودسرا ليو تأسيل السلام عليكم إلا واليه سراتنيا اگر قن سو يو بفصوم مل سايبا لسلتم زم بلون برميوتاو وهنا ساعت تاريا سو يو ما ወደ ራሱ ቤት እየሄደ በነበረበት ሰዓት ላይ ከቆሻሻ አካባቢ ላይ የሆነ የሚበላ ነገር አገኘና ያንንም የሚበላ ይዞ ወደ ቤቱ ገባ ከዛም ሰውየው በጣም ተعجበ ተገረመ በዚህ ሰዓት እንደዚህ አይነት ምግብን የሚመገብ ሰው አለ እንዴ በማለት በጣም ተገረመና ሁሉ ጊዜ ለዛ ሰው ጧጧት ላይ እቤቱ እየሄደ ምግብን ሊያቀርብለት ወሰነ ነገር ግን ይሄንን የሚያደርገው በውስጥ አላህና እሱ በሚያውቁት መልኩ እንጂ ያ ሰው በሚያውቀው ወይም ቤተሰቦቹ በሚያውቁት መልኩ አይደለም ከዛ በኋላ በፊስታል ውስጥ የተለያዩ ምግቦችን በማድረግና እዛ ቦታ ላይ ደብዳቤን በማሳረፍ ቤታቸው በር ላይ ያስቀምጥላቸዋል ይሄ ሰውም ስራውን ሰርቶ ሲጨርስ ወደ ቤት ሲመጣ ያንን ፌስታል ያገኘዋል ከዛም ሲያነበው ይሄ ምግብ ለእናንተ ነው ይላል ከዛም በጣም ደስተኛ ሆኖ ለልጆቹ ይሄንን ምግብ ያቀርባል ሁሌም በተደጋጋሚ ጧጧት ይሄ ነገር ይደጋገማል የሰራተኛው ሚስት በጣም ገረማት ይሄ ምግብ ከየት ነው የሚመጣው ግን ሁሌም ረኻ እየሆነ ነው ቤታችን ሁሌም የሚበላ አይጠፋም ቤታችን ውስጥ ይሄ ሰውዬ ማን ይሆን በማለት ትጠይቀዋለች እሱም በፍጹም አላውቅም የሚመጣው እኔ ወደ ስራ ቦታ ገባ ነው እሱ መጥቶ እዚህ አስቀምጦ የሚሄደው እናንተ ለታዩት ከቻላችሁ እንጂ እኔ እንኳን ላይው አልችልም በፍጹም በማለት መለሰላቸው ነገር ግን በዛ ሰዓት እነሱም ሊያውት አልቻሉምና ዝም ብለው ዱዓ ያደርጉለታል አላህ ሆይ ይሄንን መልካም ባሪያህን ስራዎቹን ተቀበለው መልካም ስራዎቹን መጥፎ ስራዎቹን ደሞ ሰርዝለት ይያሉ ዱዓ ያደርጉለታል ሁሉ ጊዜም ከዛም ይሄ ነገር ተደጋገመ እሱም ሲገባ ሰላም አለይኩም ይሏል ያን ሰው ነገር ግን ያ ሰው መልስ አይሰጠውም በዚህ ሁኔታ ላይ ሳሉ ታዲያ የሆነ ሰዓት ላይ አሰሪው ሞተ ይሄ አሰሪው ሲሞት ወደ ሀዘን ሄደና ከዛም በኋላ ይሄ ሰውዬ አሰላሙ አለይኩም ስለው ሁሉ ጊዜ አይመልስልኝም በጣም የሚንቅ የሆነ ሰው ነው እንዲሁም ሰላምታን የማይፈልግ የሆነ ሰው ነው ሞተ እንግዲህ ወደ አኺራ ሄደ ወደ ስራዎቹ ተገናኘ በማለት ይናገራል ይሄ ሰው ከዛም ሀዘኑ ተረሳና እሱም ወደ ስራው ቀጠለ ስራውን እየሰራ ባለበት ሁኔታ ላይ ሆኖ እንደተለመደው ሲመሻሽ ወደ ማታ አካባቢ ወደ ቤቱ ይሄዳል ወደ ቤቱ ሲሄድ ያ የተለመደው ነገር የለም በድጋሚም ሁለተኛ ቀን ላይ ተመለከተ ያ ነገር የለም በሶስተኛም ቀን አየ ያ ነገር የለም ታዲያ ሁሉ ጊዜ ያንን ነገር ይመለከታል ቀናቶች ነጎዱ ሄዱ ነገር ግን ያ የተለመደው ነገር እበሩ ላይ የለም ከዛ በኋላ ለሚስቱና ለልጆቹ ይሄ የተለመደው ነገር የለም ያ ሳሊህ ባሪያ የለም ለምንድን ነው በማለት ይጠይቃቸዋል እነሱም ምናልባት የሆነ ችግር አጋጥሞት ሊሆን ይችላልና ምናልባት እዚህ አካባቢ ላይ ችግር ያጋጠማቸው ሰዎችን እስኪ ዞር ዞር ብለህ ተመልከት በማለት ይጠቁሙታል ለዚህ ሰራተኛ ማለት ነው ከዛ በኋላ እሱም ዞር ዞር ያለ ቢጠይቅም በፍጹም እዛ አካባቢ ላይ የታመመም ሆነ የጠፋ ሰው የለም ከአሰሪው ውጪ ማለት ነው ከዛ በኋላ ሄደና የአሰሪው ሚስት በቃ ከዚህ በኋላ ከዚህ ስራ ልለቅ ፈልጋለሁኝ ምክንያቱም ሁለት አመታት ስሰራ የነበረው ደሞዜ ዝቅ ቢልም አንድ ሳሊህ የሆነ የአላህ Subhanahu Wa Ta'ala ባሪያ እኔ ቤት በር ላይ ሁሉ ጊዜ አመሻሽ ላይ ሲሄድ ምግቦችን እያስቀመጠልኝ ስለማገኘውና ያንን ምግብ ለቤተሰቦቼ ስለምቀልብ ነበረ ነገር ግን አሁን አልቻልኩም በደሞዝ ብቻ ቤተሰቦቼን ማስተዳደር ስለዚህ የሆነ ነገር ማድረግ ስላለብኝ ከዚህ ስራ ቦታ ልለቅ ነው በማለት ይጠይቃታል ከዛም እሷ እስከዛሬ ድረስ እኮ ደሞዝ እንኳን ጭማሪ እንደማትጠይቀን ሳስበው በጣም ይገርመኛል እስከዛሬ እንዴት ይሄ ደሞዝ እየበቃው ነው እያልኩኝ ሁሌም እገረማለሁ ስለ ደሞዝ ስላልጠየቅክም እኛ መጨመሩንም አላሰብንበትም በማለት መለሰችለት ከዛም ይሄ ነው ጉዳዩ እንግዲህ ከዚህ በኋላ ደሞዝ ወይ ሊጨመርልኝ ይገባል ወይም ለወጣ ይገባል በማለት መለሰላት ከዛም እሷ ጥያቄ ጠየቀችው ይሄ መልካም ሰው ታዲያ ለምን ይሄን መልካም ተግባሩን ተወ እስከዛሬ ስለምን ነበር የሚሰጠህ በማለት ትጠይቀዋለች እሱም በፍጹም አላውቅም በማለት ይመለስላታል እስከዛሬ ድረስ ያመጣልኝ ነበር ነገር ግን ከአንድ ጊዜ በኋላ እስካሁን ድረስ ጸጥ ረጭ ብሏል በፍጹም ሊያመጣልኝም አልቻለም በማለት ይመለስላታል
ይመልስላታል። ከዛ መቼ ነው ያቆመው በማለት ስትጠይቀው ያቆመበት ጊዜማ ያንቺ ባለቤት የሞተበት ጊዜ ነበር የቆመው፣ እስካሁን ድረስ እንኳን መጥቶልኝ አያውቅም በማለት ይመልስላታል። ከዛም እሷ ማስተንተን ጀመረች። ሁልጊዜ ፌስታል ይጠይቃታል። ሁልጊዜ የሚበላ የሚጠጣ ነገር ካለ እያለ ይጠይቃታል። ለካ ለዚህ ሰራተኛ ነበር እየወሰደ የሚሰጠው። በጣም ወደ ሀዘን ገባችና በድጋሚ ማልቀስም ጀመረች። የኔ ባለቤት ለካ መልካም ሰው ነበር፣ ሱብሃንአላህ ሰዎች እንደሚያስቡት አይነት አልነበረም በማለት በድጋሚ ለቅሷን ቀጠለች፣ ሀዘኗን ቀጠለች። እሱም በጣም ተገረመ። ለካ ያንቺ ባለቤት ነበር እንዴ ይሄን የሚያደርገው? ሱብሃንአላህ እኔ እኮ በመጥፎ እጠረጥረው ነበረ። ሱ አዘን በሱ ላይ መጥፎ የሆነ ጥርጣሬ ነበረኝ። ሁልጊዜ ሰላም እለዋለሁ፣ እሱ ግን ሰላምታዬን አይመልስልኝም። በጣም ይንቃል ማለት ነው፣ ድሃዎችን ይንቃል ማለት ነው እያልኩኝ ብዙ ስሞችንም አውጥቼለት ነበር ለሰዎች ባልናገርም በማለት ይነግራታል። እሷም አይ ጆሮውን እኮ ያዝ ያደርገዋል፣ ምናልባት አንተ ሰላም አለይኩም ስትለው ዝቅ አርገህ ከሆነ ድምፅህን በፍጹም ላይሰማህ ይችላል። እኛም ድምፃችንን ከፍ አርገን ነበረ ጆሮውን እንዲሰማው እያልን ሰላምታ የምናቀርብለት፣ ምናልባት አንተ ድምፅህን ዝቅ አድርገህ ከሆነ እንደማይሰማህ ልታውቅ ይገባል በማለት መለሰችለት። ከዛ በጣም ደነገጠ። ሱብሃንአላህ በሰዎች ላይ ማንኛውንም ጥርጣሬ ልንጠራጠር አይገባም፣ በይበልጥ ደግሞ መጥፎ የሆነን ጥርጣሬ። ሰዎች አንዳንድ ጊዜ የሚያሳዩን ባህሪና የሚያሳዩን ተግባር እንዲሁም የምናይባቸው መጥፎ ነገር ምናልባት ሊቀየርና ወይም ሳያስቡት ሊሆን ይችላል፣ ወይም ዑዙር ሊኖርባቸው ይችላል፣ ምክንያት ማለት ነው። ስለዚህ ምክንያቶቻቸውን እስከምናቅ ድረስ በሰዎች ላይ ዝም ብለን መፍረድ አይኖርብንም ማለት ነው። ብዙ ጊዜ ሰዎች ጥፋታቸውን ስንመለከታቸው በእነሱ ቦታ ላይ ሆነን ነው ማሰብ የሚኖርብን። ምናልባት ተጨንቀው ሊሆን ይችላል፣ ወይም ደግሞ ምክንያት ሊኖራቸው ይችላል፣ ወይም ደግሞ እውቀት ላይኖራቸው ይችላል። የመጨረሻው ምክንያት ግን እነሱ እያጠፉ ላይሆን ይችላል ማለት ነው። በሰዎች ላይ በጥርጣሬ ብቻ ፍርድ መስጠት አይኖርብንም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ታግሳችሁ እስከ መጨረሻ ስላዳመጣችሁ ከልብ አመሰግናለሁ። ፍቅራችሁን በሼርና በላይክ እንዲሁም በሰብስክራይብ ስላሳያችሁኝም ከልብ አመሰግናለሁ። አሁንም ለወዳጅ ዘመዶች ሼር ማድረግን እንዳትረሱ፣ ላይክ በማድረግም ቪዲዮችን እንድትጀምሩልኝ ጠይቃችኋለሁ። እኔም ከልብ እወዳችኋለሁ። ቻው።